ስድስተኛው የስቶኮች ምክር ቤት ሁለተኛ አመት የስራ ዘመን 28ኛ መደበኛ ጉባኤን ባካሄደበት ስብሰባ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የግብርናው ዘርፍ 6.3% እድገት እንደሚያመጣ እንደሚጠበቅ ተናግረዋል። ከምክር ቤቱ አባላት በግብርናው ዘርፍ የሚታዩ የማዳበሪያ አቅርቦት እጥረትን በሚመለከት እንዲሁም ምርትና ምርታማነትን በማሳደግ ረገድ ሊቀረፉ ስለሚገባቸው ጉዳዮች ከቀረቡ ጥያቄዎች መካከል ተጠቃሽ ናቸው። የአፈር ማዳበሪያ አቅርቦትና ወቅታዊነት ለምን ትኩረት አልተሰጠው? ከዚሁ ጋር ተያይዞ የሚስተዋለውን ሌብነትና ሻጥር መቆጣጠር ያልተቻለው ለምንድን ነው? በቀጣይስ የአፈር ማዳበሪያ አቅርቦት ችግር በአጭር ጊዜ ይፈታል ወይ? በዘላቂነት ችግሩን ለመፍታት በሀገር ውስጥ የማዳበሪያ ፋብሪካ ለመገንባት ምን ታስቧል? ቀደም ሲል በተመጣጣኝ ዋጋ ይቀርቡ የነበሩ የአትክልት ምርቶች እንኳን ዋጋቸው የማይቻል ሆኗል። እንደ ጤፍ፣ ሽንኩርትና ጢማቲም እና የተለያዩ አትክልቶችና ሸቀጦች ባልሆነ ምክንያት አንድ ጊዜ ዋጋቸው ጣሪያ ላይ ከወጣ በኋላ ተመልሶ ሲስተካከል አይታይም። በዚህ ምክንያት የኢኮኖሚ እድገቱ ፍትሃዊነቱና ህዝቡን ምን ያህል ተጠቃሚ ያደረገ ነው የሚል ጥያቄ በስፋት ይነሳል። በዘንድሮ ዓመት የግብርና ዘርፍ ለማክሮ ኢኮኖሚው የሚያበረክተው ድርሻም የላቀን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በማብራሪያቸውም ኢትዮጵያ በዚህ ዓመት ቢያንስ 6.1% እንዲሁም የሚቀጥለው ዓመት 6.4% እድገት ታሳያለች ተብሎ እንደሚጠበቅ የዓለም አቀፉን የገንዘብ ተቋም ትንበያ ዋቢ አድርገው ገልጸዋል። አሁን ላይ ኢትዮጵያ ባለም ፈጣን እድገት እያመጡ ካሉ ሀገራት ውስጥ አንዷ ናት ያሉት ጠቅላይ ሚኒስትሩም በዚህ ዓመት 7.5% እድገት ይመጣል ብለን እንጠብቃለን ብለዋል። በኢትዮጵያ ምጣኔ ሀብቱ 33% የግብርናው ዘርፍ ድርሻ ይወስዳል ያሉት ጠቅላይ ሚኒስትሩ ባለም አቀፉም የገንዘብ ተቋም ኢትዮጵያ እንድታስመዘግብ የሚጠበቀው የምጣኔ ሀብት ትንበያ በዋናነት በግብርናው ዘርፍ እንደሚወሰድ ይጠበቃል ብለዋል። በዚህም የግብርናው ዘርፍ 6.3% እድገት እንዲያመጣ ይጠበቃል ብለዋል። ይህ ባለም ላይ ፈጣን እድገት እያመጣ ያለ ኢኮኖሚ በዚህ ዓመት እኛ ቢያንስ 7.5% እድገት እንጠብቃለን። ቢያንስ 7.5% እድገት ይመጣል ብለን እንጠብቃለን። የሚጠቃልለው መስከረም ስለሆነ ከወዲሁ ማስቀመጥ አይቻልም። ይህን እድገት የሚያረጋግጡ ዋና ዋና ዘርፎች ለምሳሌ የግብርና ዘርፍ ብንወስድ በኢትዮጵያ ኢኮኖሚ ውስጥ 33% ድርሻ አለ። ግብርና በኢትዮጵያ ኢኮኖሚ ውስጥ 1/3 ድርሻ ይይዛል። ይህ ሴክተር በዘንድሮ ዓመት 6.3% እድገት ሊያመጣ እንደሚችል ይጠበቃል። የዚህ እድገት ምንጮች አንደኛ ሲሪየልስ ናቸው። ሩዝ፣ ስንዴ፣ በቆሎ የመሳሰሉት የሚያመጡት እድገት የግብርና ሴክተሩን ከፍ ያደርገዋል። ለግብርናው ዘርፍ እድገት ዘመናዊ አሰራር በመከተል የተገኘው የሰብል ምርታማነት መጨመር መሆኑን የገለጹት ጠቅላይ ሚኒስትሩ ሩዝ፣ ስንዴና በቆሎ በዋናነት የእድገቱ መንስኤ መሆናቸውን አብራርተዋል። በተለይም በስንዴ ላይ የተገኘው ውጤት እንደ አህጉር የተገኘ መሆኑን በመግለጽ ሀገራት በጋራ የመስራት ጥያቄ ለኢትዮጵያ እያቀረቡ ስለመሆኑም ለምክር ቤቱ አባላት አብራርተዋል። ኢትዮጵያ ውስጥ በስንዴ ምርት የመጣውን እድገት ማየት የማይችል አፍሪካዊ በሌለበት እንዴት ኢትዮጵያ ይኖራል? ድፍን አፍሪካ እኮ የኢትዮጵያን ስንዴ እድገት አምኖ ተቀብሎ ኢትዮጵያ በስንዴ አምራች በአፍሪካ ከፍተኛውን ቦታ መያዟን አምኖ አብረን እንድንሰራና እንድናግዝ ጥያቄ ያቀርባል። ይህን መገንዘብ ኢትዮጵያ መቸገር የለበትም። ሩዝ አምና ከሰራ ነው ቢያንስ በእጥፍ ዘንድሮ ያድጋል። ቢያንስ በእጥፍ ልክ እንደ ስንዴ ሲግኒፊካንት ለውጥ የምናመጣበት አንዱ የሰብል ምርት ሩዝ ነው። በበቆሎም በጤፍም እድገቶች ይኖራሉ። ከዚህ ባሻገር በማር ዘመናዊ ቀፎው ማስፋፋት ከፍተኛ እድገት መጥቷል። በሌማት ትሩፋት ባለፈው ዓመት አበረታች ውጤት ስለመታየቱ ነው ጠቅላይ ሚኒስትሩ ያነሱት። በፍራፍሬ ምርት ምርቶች እየታዩ መሆኑን ያነሱት ጠቅላይ ሚኒስትሩ ከዚህ ቀደም በአርሶ አደር አካባቢ ብቻ እንዲለሙ ይደረጉ የነበሩ የፍራፍሬ ምርቶች ወደ አርብቶ አደር አካባቢዎችም እንዲስፋፉ በማድረግ ውጤት እየታየባቸው መሆኑን አንስተዋል። ሌማት ትሩፋት ያልነው አምና 26 ሚሊዮን ጫጩት ነው ያባዛ ነው እንደ ሀገር። ዘንድሮ ከ40 ሚሊዮን ከፍ ያለ ጫጩት አባስተናል። ደብል አልሆነም ግን ሲግኒፊካንት የሆነ እምርታ አለ። ይሄም ያነሰበት ዋናው ምክንያት ግራንድ ፓረንት የሚባለው ጫጩትን የሚፈለፈለው ዋናው ነገር አልነበረንም። ከውጭ እያስገባን ነበር የምንሰራው። እሱን ለማስገባት ጥረት እያደረግን ነው። እሱ ከተሳካ የሚቀጥሉ ዓመት ደብል እናደርገዋለን። ፍሩት
በአርሶ አደር አካባቢዎች ብቻ ሳይሆን በአርብቶ አደር አካባቢዎች አስደናቂ ውጤት ማየት ችለናል። ሰሞኑን በደቡብ ኦሞ ዞን ኛንጋቶም አካባቢ ነበርኩ። በአርብቶ አደር የሚታወቅ አካባቢ ነው። ጥቂት አርሶ አደሮች አምና የተከሉት ፓፓያ በአንድ ሲዝን ከመቶ ሺህ ብር ትርፍ እንዳገኙበት ነግረውኛል። በእነዚህ ምክንያቶች ግብርና 6.3% እድገት እንደሚያመጣ ይተበቃል። ምርታማነትን በማሻሻል ገበያን ለማረጋጋት እንዲቻል የግብርናው ዘርፍ አምና ከነበረበት የዳመጠን በጥፍ ጭማሪ መታየቱ ተመላክቷል። መንግስት ለምርትና ምርታማነት ባለው ፍላጎት ለማዳበሪያ ግዢ 21 ቢሊዮን ብር ድጎማ መደረጉን ጠቅላይ ሚኒስትሩ በዚሁ ጊዜ ገልጸዋል። አስዳማ መሬቶችን በማከም እንዲሁም የአርብቶ አደር አካባቢዎችን ጭምር በመጠቀም በኢትዮጵያ ለመጀመሪያ ጊዜ ከ15 ሚሊዮን ሄክታር በላይ መሬት ለምርት ዝግጁ እንዲሆን መደረጉን ጠቅላይ ሚኒስትሩ ገልጸው በያዝነው ክረምት ተጨማሪ 2 ሚሊዮን ሄክታር መሬት ለግብርና ምርታማነት መጨመር ዝግጁ ይሆናል ብለዋል።